ከእንደዚህ አይነት ነገር የምታገኘው ጥቅም ቢኖር ኢትስ ኦኬ፣ ምንም ችግር የለውም። ግን አሁን ምንድን ነው ጥቅሙ ነው? ምን ትጠቀማለች ኢትዮጵያ? ምን ትጠቀማለች? ተጎዳ የምትሉትስ ማህበረሰብ ምን ይጠቀማል? ባለስልጣን ባያችሁ ቁጥር እንዳበደ ውሻ ስርስር እያላችሁ ቪዲዮ የምትቀርጹ ሰዎች ምን ያህል ሊስብእናችሁ እንዴት የወረደ ነው? እንዴት ብታድጉ ነው? በእውነት እኔ እነሱ እነዚህ ባለስልጣኖች ትክክል ሰርተዋል ምናምን እያልኩ አይደለም፣ ግን ከእነሱ ስህተት የእናንተ ጥፋት መቶ እጥፍ በዛ። እውነት እግዚአብሔር ምስክሬ ነው። የሰው ልጅ እኮ ማለት ነው እግዚአብሔር ሲሰራው ራሱ በቃ ህገ ልቡና የሚባል ነገር አለው። እንዴት እንደው ፈጣሪ እንኳን በሰራላችሁ ህገ ልቡና መመራት ያቅታችኋል? ዝም ብላችሁ በደመ ነፍስ እንደ እንስሳ እንስሳ ነው በደመ ነፍስ እኮ የሚጓዘው። በጌታ በኢየሱስ ስም እግዚአብሔር አምላክ ለምድራችን ሰላምን ያምጣ። እውነት አያያዛችን በጠቅላላ ክፋት ነው። በጣም ነው የሚያስጠላው። እጅግ በጣም በጣም ነው የምናሳፍረው። በእውነት እሱ ባለቤቱ ይሁነን። እውነት ኢጆሌ ኦሮሞ ሀር ኦሮሞማ ኳከን ጃለዱ ነጎተን ዱጋ ረቢ ሰሬን ከረ ደምቱን ዮ ታከለ ኡመረት ዱክቱ ጀቻ ደገ ዲባተኒ ታከለ ወሊን ጅራ ታከለን ኬኝ ጀታይ ኤዳ ኦሮሞማን ዲጋ ከን ጀደሙ ዱጋዳ አኒ አፋኒነት ፈካታይ ዱጋ ባኤን ስንቲ ቦኔ ያራ አከን ኦፍ ጃለዱ ነጎተን ዱጋ ረቢ ፎ ጀቾዳ። እና ደግሞ እዚህ ታከለ ኡማሎ የምትጨው ሰዎች ማለት ነው እናንተ ማንን ነው የምትወክሉት? አማርኛ ስለምታወሩ ያው የፈረደበት አማራ ነው እያላችሁ አማራን ስም ማሰጠትና ማስገደል ማሰቃየት ነው የእናንተ ትርፉ ማለት ነው። ምንም የጠቀማችሁት ነገር የለም። ልጁ ሲጀመር አልፈራችሁም፣ ንቋችሁ ነው ሲያያችሁ የነበረው። እና እኔ በጣም የኮራሁበት ጀግና ነው ደግሞ የአምቦ ልጅ ነው፣ የሸዋ ልጅ ነው። ታውቁታላችሁ፣ ሸዋ የማይመለስ እና ምንም አታመጡም። ጮው ውሾች ይጮዋሉ፣ ግመሎች ይጓዛሉ ይባላል አደለ? እንደዛ ነው ነገሩ። አርፋችሁ ተቀመጡ። በተለይ ሸዋን አትንኩ፣ የሸዋ ልጆችን። የወላችሁ ማይ ፒፕል የምትመለከቱት ታከለውማ ነው። ታከለውማ ነው ዛሬ አሜሪካ መጥቶ ይኸው ሊዝናና አን ሌባ ጂኖሳይደር ጂኖሳይደር ምን አባል ሰራ መጣ እዚህ የንጹሃን ደም አፍስሰ እጅ ላይ እኮ ብለድ አለ። ዚዚዝ አሜሪካ ዚዚዝ አሜሪካ ዚዚዝ አሜሪካ ምን ልታመጣ ነው? ጂኖሳይደር እጅ ላይ ብለድ አለ፣ እጅ ላይ ብለድ አለ። አለኝ ስራማ፣ ግን ለወገኖች ድምጽ ልሁን ብዬ ነው። አን ሌባ የጅብ ሌባ የቀን ጅብ ምን አሜሪካ ጎዳና ላይ የኖርክ ደግሞ በቃ ሰውን ልክ ሰውን ስታገኝ እንደ ውሻ ውሻ እኮ ሰውን ባገኘበት ላይ ሰው ላይ ይጮዋል። ልክ እንደ ውሻ ማለት ነው ሰውን ባገኘበት ላይ ትጮዋለ። ይሄ ፎኮራና ሽለላ፣ ይሄ እኮ ፎኮራና ሽለላ ከአባታችሁ እኮ ነው ስለወረሳችሁ ነው ለዛ ነው። እና ስለዚህ ማለት ነው ምርጥ ሆነ የአባ